ሰላም የፕራክቲካል ድሪም ተከታታዮች ዛሬ ይዤላችሁ የመጣሁት ሂስትሪ ቻፕተር 2 ነው። ያው ከቴክስቱ ላይ እንደምትመለከቱት ሂስትሪ ቻፕተር 2 የሚለው early development of human beings ነው። early development of human beings ላይ theories of origins of human being, human evolution and early cultural development እነዚህን ኮንሰፕቶች ነው ሰመራይዝ የሚያደርገው። ቀጥታ ወደ ዩኒቱ ስንሄድ ስለዚህ እንደምታዩት ዩኒቱ early development of human beings ነው። ያው ቻፕተሩ ትንሽ ነው ግን ስቲል በጣም ጥቅጥቅ ብሎ ነው የተጻፈው። ስለዚህ ይሄንን አቮይድ ለማድረግ ራሱኑ ባጭሩ ሰመራይዝድ በሆነ መልኩ ሾርት ኖት አዘጋጅቼለታለሁ ማለት ነው። ይሄ ሾርት ኖት የምትመለከቱት ነው። በጣም ግልጽ ነው። እያንዳንዱን ነገሮች ከመጽሐፉ ኤግዛክትሊ ወርድ ባይ ወርድ ከመጽሐፉ ተወስዶ የተዘጋጀ ሾርት ነው። በተጠቀሙበት ይጠቅማችኋል። ፎር 4 ፔጅ ብቻ ነው። የማታውቋቸው ወርዶች ዴፊኒሽን አለው። አብረን ደግሞ አሁን ስናየው ሞር ግልጽ ይሆንላችኋል። ስለዚህ ይሄን ፒዲኤፍ ለማግኘት ከዚህ ቪዲዮ ስር በተቀመጠው ሊንክ ተጠቅማችሁ ፒዲኤፉን ዳውንሎድ ማድረግ ፕሪንት ማድረግ ትችላላችሁ። ከዚህ በተጨማሪ ደግሞ የኤግዛም ሊንክ ከዚህ ቪዲዮ ዲስክሪፕሽን ስር አስቀምጣለሁ። እሱንም በመጠቀም እዚህ ቻፕተር ላይ ያላችሁን እውቀት መመዘን ወይም ማወቅ ትችላላችሁ። ስለዚህ ቀጥታ ወደ ቻፕተሩ እንሄድ። So the first thing is theories of human being። ስለዚህ የሰው ልጆችን አመጣጥ በተመለከተ ሁለት አይነት ቲዮሪዎች አሉ። የመጀመሪያው ቲዮሪ ክሬሽኒስት ቪው ሲሆን ሁለተኛው ደግሞ ሳይንቲፊክ ቪው የምንለው ነው ማለት ነው። creationist view and scientific view። ስለዚህ creationist view believes that humans are created by supernatural force with all complete physical shape and structure። so according to creationist view ምንድነው የሰው ልጅ የተፈጠረው ልክ አሁን እኛ እንዳለ ነው በሱፐርናቹራል ፎርስ ወይም ፈጣሪ በምንለው ነገር ቀጥታ ነው የተፈጠረው እንጂ ከምንም ነገር ኢቮልቭ አድርጎ ወይ መጥቶ ሳይሆን እንዳለ እንደ ተፈጥሮ ነው የሚለው ነው። ክሬሽኒስት ቪው ይሄ ነው። ሳይንቲፊክ ቪው ግን ምንድነው የሚለው የሰው ልጅ ከሎወር ቢንግስ ወይም ደግሞ አሁን ካለበት ካነሱ ፍጥረታት ስሩ ታይም የመጣ ነው ብሎ ነው የሚያስበውና ሳይንቲፊክ ቪው እንዴት ተጀመረ ብሎ መጽሐፉ ላይ ያወራል። ምንድነው የሚለው በፔሪድ ኦፍ ኢንዱስትሪያላይዜሽን ጊዜ ያው ያኔ ሚነራል ስለሚያስፈልግ ሚነራል ለማውጣት ሲሞክሩ የተለያዩ ቅሪቶችን ማግኘት ይጀምራሉ፣ ፎሲሎችን። እነዚህ ቅሪታ ፎሲሎች ከሰው ልጅ የሚቀርቡ ግን ከሰው ደግሞ ለየት ያሉ ስትራክቸሮች የነበሯቸው ስለነበሩ ሳይንቲፊክ ቪው ሞር በጣም ዲስከስ ይደረግ ጀመር ማለት ነው። እንደ የሰው ልጅ ሜቢ እኮ ከተለያዩ እንስሳቶች መጥቶ ሊሆን ይችላል የሚለው ቪው ዲስከስ ይደረግ ተጀመረ ማለት ነው። ግን ሞር ፓወርፉል ሆኖ ሳይንቲፊክ ቪው ፓወርፉል የሆነው በ19ኛው ክፍለ ዘመን በቻርልስ ዳርዊን ኦሪጂን ኦፍ ስፒሺስ ባይ ናቹራል ሴሌክሽን ኦሪጂንስ ኦፍ ስፒሺስ ባይ ናቹራል ሴሌክሽን የሚለው ቡክ ልክ ሲታተም ነው ፐብሊኬሽን ሲታተም ነው ሞር እንትን ያለው ማለት ነው። this theory explains that human beings developed from lower beings through a gradual and natural process of change። ስለዚህ according to this theory የሰው ልጆች ከሎወር ቢንግስ ወይም ደግሞ አሁን ካለው አነስ ካሉ ፍጥረቶች ልክ እንደ ዝንጀሮ ወይ ከሌሎች through natural selection through time ነው የመጣው ብሎ ነው የሚያስበው። በአሁኑ ጊዜ most convincing of all theories of evolution ነው የሚባለው፣ አሳማኝ የሚባለው የሰው ልጅን አመጣጥ የሚገልጽ ቲዮሪ ነው። ስለዚህ ባጭሩ ሁለት አይነት ቲዮሪዎች አሉ፣ creationist view and scientific view። ስለዚህ ይሄንን እንድታውቁ ነው። ወደ ቀጣዩ እንሄድ። ቀጣዩ ምንድነው? human evolution ነው። ይሄ ማለት የሰው ልጅን አመጣጥ ነው የሚያወራው ማለት ነው። ስለዚህ human evolution ላይ ስናወራ ቤዚክ መጀመሪያ መረዳት ያለብን ቃል ምንድነው? ሆሚኒድስ ነው። ሆሚኒድስ means a member of scientific family made up of human beings and prehistoric human like creatures። ስለዚህ ሆሚኒድስ የምንለው ሳይንቲፊክ ፋሚሊ ነው። ሳይንቲፊክ ፋሚሊ ሲባል ምን ማለት ነው? በባዮሎጂ አይታችሁ ከሆነ አንድ ዘር አንድ ፍጥረት በአጠቃላይ ክላሲፋይ ሲደረግ በመጀመሪያ ኪንግደም ከዛ ፋይለም ምናምን እየተባለ ነው የሚቀመጠው። ስለዚህ ሆሚኒድስ ማለት የፋሚሊ ኔም ነው። ከፋሚሊ ስር ነው ጂነስ ኤንድ ስፒሺስ የሚገኙት። ስለዚህ እኛ የምንገኝበት ሳይንቲፊካሊ የሰው ልጅ የሚገኝበት ሆሚኒድስ በሚል የፋሚሊ ስም ነው እና ይሄ ፋሚሊ ስም የሰው ልጅን ብቻ ሳይሆን የያዘው
human being ብቻ ሳይሆን prehistoric human like creatures ድሮ የነበሩ ሰውን የሚመስሉ ፍጥረታቶችንም ጨምሮ ይይዛል ማለት ነው። እንደምትመለከቱት እዚህ ጋር ስዕል ላይ ለምሳሌ ሆሚኒድስ ነው የሚለው አይደለ? ሆሚኒድስ ነው የሚለው ግን እዚህ ጋር እነዚህ ሰው ናቸው እንኳን ብትሉ እዚህ ጋር ምን ታያላችሁ? እንደ አውስትራሎፒቲከስ አለ። ስለዚህ ምንድነው ሆሚኒድስ ሚንስ a family name ነው ግን it include human being and prehistoric human like creatures እነሱን አጠቃሎ የያዘ ነገር ነው ማለት ነው። ሶ መጽሐፋችን ምን ይለናል? two African apes gorilla and chimpanzees are the closest living relative of human being አሁን ላይ ለሰው ልጅ በጣም ይቀርባሉ የሚባሉት ጎሪላና ቺምፓንዚ ናቸው። Anthropologists believe that human beings, chimpanzees and gorillas are developed from a common ancestor that lived 8 to 5 million years ago. ስለዚህ አንትሮፖሎጂስቶች ምን ብለው ያምናሉ? የሰው ልጅና ቺምፓንዚና ጎሪላዎች የዛሬ 8 እስከ 5 ሚሊዮን አመት በፊት ተመሳሳይ አንሲስተር ነበራቸው ብለው ነው የሚያስቡት። እዚህ ጋር ማይንድ እንድታደርጉልኝ የምፈልገው የሰው ልጅ ከዝንጀሮ መጣ አይደለም አባባሉ የሰው ልጅና ዝንጀሮ የዛሬ 8 እስከ 5 ሚሊዮን በፊት ተመሳሳይ የሆነ አንሲስተር ነበራቸው። ስሩ ታይም ዝንጀሮቹ የራሳቸውን ላይን ይዘው ተቀጠሉ። የሂውማን ቢንግ ደግሞ ስሩ ታይም ኢቮልቭ አድርጎ አሁን የደረሰበት ደረጃ ላይ ደረሰ። በአጠቃላይ ግን ድሮ የነበረን ፋሚሊ ኔም ምን ይባላል? ሆሚኒድስ ይባላል። እኛ ከሆሚኒድስ በኋላ የራሳችን የሆነ ሆሞ የሚባል ጂን መጣ። ከዛ ደግሞ ስፒሺሳችን ምን ይባላል? ሆሞ ሳፒያንስ። ስለዚህ ከፋሚሊ ኔሙ ተነጥለን ወጥተናል ማለት ነው። የኛ ስማችን ሆሞ ሳፒያንስ ስለሆነ ማለት ነው። ኤኒዌይ ሞር ብታነቡት ግልጽ ነው። ምን ይላል? 98.5% of the gene in people and chimpanzees are identical, making chimps the closest living biological relative to humans. የሰውንና የቺምፓንዚን ዲኤንኤ ኮምፔር ብታደርጉት 98.5% which is very significant በጣም እንመሳሰላለን ጄኔቲካሊ ማለት ነው። እና ይሄ ምን ያሳያል? ምን ያህል ጄኔቲካል ሜካፓችን እንደሚመሳሰል ነው። ግን ይላል መጽሐፉ ምን ይላል? This does not mean humans evolved from chimpanzees. ይሄ ማለት የሰው ልጅ ከቺምፓንዚ ኢቮልቭ አድርጓል ማለት አይደለም። it just means both had a common ancestors. ሁለቱ ተመሳሳይ አንሲስተር ነበራቸው ለማለት ነው። ኦኬ so let us go. The first humans australopithecus ስለነሱ ነው የምናወራው ማለት ነው። the first humans ስለሚባሉት ስለ australopithecus እናወራለን። australopithecus an ape-like species that had evolved with two important features that distinguish it from apes. ስለዚህ አውስትራሎፒቲከስ የሚባሉት የመጀመሪያዎቹ ሰዎች የመጀመሪያዎቹ ሂዩማን ናቸው። ማለትም ድሮ እንዳወራ ነው እኛና ዝንጀሮች ኮመን አንሲስተር ነበሩን። ፕራይሜት ሰዎች ናቸው which means they are በቃ ኮምፕሊት የሆኑ ዝንጀሮች ናቸው። ግን ከዝንጀሮ ባህሪ ለየት ያለ ያሳዩ ለሰው የሚቀርቡ የሚባሉት የመጀመሪያዎቹ ሂዩማኖች ናቸው አውስትራሎፒቲሽንስ የምንላቸው አውስትራሎፒቲሽንስ። ስለዚህ አውስትራሎፒቲሽንስን ለየት የሚያደርጋቸው ሁለት ነገር ነው የሚለው መጽሐፉ። አንደኛው ስሞል canine teeth and ሁለተኛው bipedalism walking on two legs. so small canine teeth means ጥርሳቸው አነስ ያለ ነው። canine teeth ምንድነው? ይሄ የውሻ ጥርስ የምንለው አለ አይደለ? ይሄ ጥርሳችን ላይ ያለው እሱ አነስ ያለ ነበረ። የማን? የአውስትራሎፒቲከስ። ሁለተኛ ደግሞ ባይፔዳሊዝም ነው which means ለሎኮሞሽን ወይም ለእንቅስቃሴ የሚጠቀሙት ሁለት እግራቸውን ነበረ for first time ማለት ነው። ስለዚህ ይሄንን ማወቅ ነው። ሌላኛው the name australopithecus translates as a southern apes. የአውስትራሎፒቲሽንስ የሚለው ቃል ሲምፕሊ ሳውዘርን ኤፕ ማለት ነው፣ የደቡብ ኤፖች። ይሄ የሆነበት ምክንያት በመጀመሪያ የተገኙት ከሳውዝ አፍሪካ ነበረ። ሌላኛው australopithecus fossils were also found in Ethiopia, Kenya, South Africa and Chad. የፈርስት ሂዩማንስ ወይም የአውስትራሎፒቲሽንስ ፎሲል ወይም ቅሬታ አካል ኢትዮጵያ፣ ኬንያ፣ ሳውዝ አፍሪካ እንዲሁም ቻድ ላይ ተገኝቶ ነበረ ነው የሚለው። ሌላኛው አውስትራሎፒስ had a brain size of brain sizeአቸው ከምን እስከ ስንት ነበር? ከ390 እስከ 550 ሴንት ኪዩቢክ ሜትር ነበር። ይሄ ደግሞ in the range of ape brain ነው which means ኤፖች ያላቸው የብሬን ሳይዝ ውስጥ የሚገኝ ነው።
ውፍረታቸውን ብዙ ጊዜ ከ27 እስከ 49 ኪሎ ግራም ነበረ። ይሄም እንደገና ደግሞ ቁመታቸው ከ1.1 እስከ 1.5 ሜትር ነበረ። ዜር ዌይት ኤንድ ሃይት ኢዝ ሲሚላር ቱ ቺምፓንዚ። አሁን የዛን የነበራቸው ቁመት አውስትራሎፒቲኬሽሶች የነበራቸው ቁመትና የክብደታቸው ከቺምፓንዚዎች ጋር አሁን ካሉ ቺምፓንዚዎች ጋር የሚቀራረብ ነበር ማለት ነው። ስለዚህ ይሄ the first humans ምን ይመስሉ እንደነበሩና የኛ አንሲስተር ስለነበሩ ስለነሱ ካራክተሪስቲክ እንድትረዱ ያህል ነው ማለት ነው። ዜን ቅድም እንዳወራ ነው ፋሚሊ ኔማችንን አወራን። ፋሚሊ ኔማችን ማን ነው? ሆሚኒድስ። ከዛ ቀጥተን ስለምን አወራን? ስለ ጂነስ ነው የምናወራው። ጂነስ ማለት እኛ ሆሞ ነው ጂነሳችን የሰው ልጅ ይለያል ማለት ነውና ኦሪጂን ኦፍ ጂነስ ሆሞ የሚባለው ጂነስ እንዴት መጣ? ምክንያቱም አሁን ስለ ሰው ልጅ ስናወራ ሆሞ ሃቢሊስም አለን፣ ሆሞ ኢሬክተስም፣ ሆሞ ሳፒያንስም ስፒሺስ ናቸው እንጂ የሚገኙት በጂነስ ውስጥ ነው ማለት ነው። ስለዚህ the origin of the genus ሆሞ የሚባለው ጂነስ ከየት መጣ የሚለውን ነው የምናየው ማለት ነው። The genus Homo originated in Africa 2.5 million years ago. ሆሞ የሚለው ጂነስ ኦሪጂኔት ያደረገው 2.5 ሚሊዮን ይርስ ኤጎ በአፍሪካ ነው። አውስትራሎፒቲሽስ አፋርነሲስ may have been the ancestor of a genus Homo። ቅድም እንዳልኳችሁ አውስትራሎፒቲሽስ አፋርነሲስ በተመሳሳይ ሆሚኒድስ ውስጥ ነው የሚገኙት ወይም which means እኛ ፋሚሊ ኔም ውስጥ ነው የሚገኙት፣ ግን ጂነስ ውስጥ የሉም ወይም ደግሞ ሆሞ የሚባል ጂነስ ውስጥ አይደሉም። ስለዚህ እዚህ ጋር ምስሉ እንደሚያሳያችሁ በአጭሩ ስናየው ምስሉ እንደሚያሳያችሁ የኛ አንሲስተሮች አውስትራሎፒቲከስ አፋርነሲስ ናቸው። ማለትም ከአውስትራሎፒቲከስ ውስጥ በጣም ለኛ የሚቀርቡት የመጨረሻ ጊዜ የነበሩት የአውስትራሎፒቲከስ ስፒሺስ አንዱ አውስትራሎፒቲከስ አፋርነሲስ ነው። ከነሱ ቀጥሎ ማን መጣ? የጂነስ ሆሞ የሚባለው ጂነስ መጣ ማለት ነው። አያችሁት? አውስትራሎፒቲከስ ላይ ሆሞ የሚባል የለም። ምክንያቱም the first human like creature ናቸው እንጂ human being አይደሉም። ግን የመጀመሪያው human being ሆሞ ውስጥ የሚገኘው ማን ነው? ሆሞ ሃቢለስ ነው። ከዛ ስሩ ታይም ሆሞ ኢሬክተስ መጣ። ዜን ሆሞ ኒያንደርታንስ፣ ዜን ፋይናሊ አሁን ያለንበት ሆሞ ሳፒያንስ መጣ ማለት ነው። ስለዚህ እነዚህ እንዳለ በሆሞ በሚባለው ጂነስ ውስጥ ነው የሚገኙት፣ ግን የተለያዩ ምንድናቸው? ስፒሺስ ናቸው። አዎ ይሄንን ከተረዳን ቀጣይ ምንድነው እያንዳንዶቹ ምን ናቸው የሚለውን እኔ ሆሞ ሃቢለስ ሚንስ ሃንዲማን ማለት ነው። የላቲን ሃቢሊስ ማለት የላቲን ቃል ነው which means ሃንዲማን ማለት ነው። እና the oldest human being in eastern and southern Africa 2 million years ago 2 ሚሊዮን years ago ይገኙ የነበሩ ናቸው። they made the first tools which consist of flakes, coarse and are known as old one technology named after Olduvai in George Tanzania። ስለዚህ የመጀመሪያውን ቱሎች የሰሩት እነሱ ናቸው እና የሚሰሩበት ቴክኖሎጂ የስቶን ቱሎች ነው። በድንጋይ የተሰራ መሳሪያ ነው፣ መጠቀሚያ ቱል ነው የሚሰሩት እና ይሄ ቱል ይሰሩበት የነበረው ቴክኒክ ኦልድ ዋን ይባላል። ይሄን ስም ያገኘው ደግሞ ታንዛኒያ ላይ ካለ ሎኬሽን ነው ማለት ነው። A partial skull dated to 1.9 million years ago was found in Omo Basin in Ethiopia። ኢትዮጵያ ውስጥም የነሱ ቅሪተ አካል ተገኝቷል። እያወራን ያለ ነው ስለ ሆሞ ሃቢለስ ነው። እዚህ ጋር እንደገና መረዳት ያለብን ምንድነው other important sites include እዚህ ጋር የሚያወራው ሌሎችም ሳይቶች ላይ የሆሞ ሃቢሊስ ቅሪተ አካላቶች እንደተገኙ ነው። ከዛ ቀጣይ ምንድነው ሆሞ ኢሬክተስ ነው። ሆሞ ኢሬክተስ the first to migrate from Africa to Northern Asia and Europe። ለመጀመሪያ ጊዜ ከአፍሪካ የወጡት ሆሞ ኢሬክተስ ናቸው። all fossils are dated 1.7 to 1.8 million years ago። የተገኙት ቅሪተ አካላቶች ከ1.7 እስከ 1.8 ሚሊዮን ይርስ ኤጎ ነበር የሚገኙት ማለት ነው። had a slightly smaller brain ሳይዛቸው አነስ ይላል፣ slightly larger teeth than modern human being። አሁን ካለነው ሰዎች ደግሞ ጥርሳቸው ያንሳል። they stood over 1.5 tall and walked upright።
ሆሞ ኢሬክተስ ራሱ ማለት አፕራይት ማን ማለት ነው፣ ወይ ቀጥ ብሎ የሚሄድ ሰው እንደማለት ነው። ስለዚህ እነሱ ቀጥ ብለው ነበር የሚሄዱት። they were the first to master the use of fire። ይህንንም ማስታወስ አለባቸው። ፋየርን ለመጀመሪያ ጊዜ መጠቀም ማግኘት የቻሉት እነማን ናቸው? ሆሞ ኢሬክተስ ናቸው። ቀጣይ ደግሞ ማወቅ ያለብን በጣም ኢምፖርታንት ፖይንት made a little tools known as አቹለን ወይም አቹዋለን። ስፔል አደራረጉን እንግዲህ ጉግል ላይ ቼክ አድርጉት። እኔ ሳነባው አቹዋለን ብየዋለሁ። አቹዋለን የሚባል ቱሎችን ይሰሩ ነበረ። እነዚህን ይሰሩ የነበሩት እነማን ናቸው? ሆሞ ኢሬክተስ። ቅድም ሆሞ ሃቢሊስ ምን ይሰራሉ ተባብለን ነበር? ኦልድ ዋን የሚባል የቱል አይነት ይሰራሉ። ምንድናቸው ኦልድ ዋን ምናምን ብላችሁ ከጠየቃችሁኝ ይሄኛው ነው። እዚህ ጋር የምታዩት ይሄኛው አይነት ስቶን ይሄ ኦልድ ዋን ነው የሚባለው። ስታዩት ትንሽ ትልቅ ነው፣ ፕላስ በጣም ሻርፕ አይደለም። ይህንን ይሰሩ የነበሩት እነማን ናቸው? ሆሞ ሃቢሊስ ናቸው። ግን ከነሱ በኋላ የመጡት ሆሞ ኢሬክተሶች አቹዋለን የሚባለው ሜትድ ይጠቀሙ ስለነበረ የተሻለ የሆነ ስቶን ቱል ነበር የሚጠቀሙት። እንደምታዩት የተሻለ ነው። ይሄኛው ሞር ሶፊስቲኬትድ ነው፣ ሻርፕ ነው እንደምትመለከቱት። ስለዚህ በሁለቱ መካከል ያለው ይሄ ነው። በአቹዋልና ኦልድ ዋን መካከል ያለው ልዩነት ይሄ ነው። አቹዋልን ሞር ምንድነው? ሻርፕ ነው፣ ሞር ሶፊስቲኬትድ ነው። ፕላስ አቹዋልን ይጠቀሙ የነበሩት ሆሞ ኢሬክተሶች ናቸው። ኦልድ ዋንን ደግሞ ይጠቀሙ የነበሩት ሆሞ ሃቢሊሶች ናቸው ማለት ነው። ቀጣይ የምንሄደው ሆሞ ሳፒያንስ ናቸው። ሆሞ ሳፒያንስ are classified into one archaic homo sapiens and modern humans. even homo sapiens ለሁለት ይከፈላሉ። archaic homo sapiens archaic የሚለው ቃሉ ኦልድ ማለት ነው። የድሮዎቹ ሆሞ ሳፒያንስ የሚባሉ አሉ። አሁን ያለነው ደግሞ እኛ ሆሞ ሳፒያንስ አለን ማለት ነው። archaic homo sapiens seems to have evolved from homo erectus sometimes between 300 and 600 years ago. archaic homo sapiens ኢቮልቭ ያደረጉት ከማን ነው? ከሆሞ ኢሬክተስ ነው። ስለዚህ ኢቮልቭ ያደረጉት ደግሞ የዛሬ 300 እስከ 600 ዓመት እስከ 600 ሺህ ዓመት በፊት ነው። የቴቲግ ፎሲሎቹ በዚህ ቦታ ላይ ቦዶ ኢን ሚድል አዋሽ ተገኝቷል ማለት ነው። modern homo sapiens include all living plus those fossils population from about the last 100,000 years ago. ስለዚህ ባለፉት 100,000 ዓመት አንስቶ የሞቱት ሰዎች እንዲሁም ደግሞ አሁን ያለነው ሰዎች በአጠቃላይ ምን ተብለን ነው የምንጠራው? ሞደርን ሆሞ ሳፒያንስ ነው የምንባለው። አርካይክ አይደለንም። አርካይክ ማለት ከዛሬ 300,000 ዓመት በፊት የነበሩት ናቸው። ግን ከ100,000 ዓመት በኋላ ያለነው የሞቱትም አሁን በህይወት ያለነው ምን ግሩፕ የምንደረገው ሆሞ ሳፒያንስ በሚለው ነው ማለት ነው። modern human being lived across Africa, Eurasia and Australia some 35 years ago. they spread into Africa, America. modern human being ናቸው ወደ አሜሪካም ወደ ተለያዩ አህጉራት ሄደው መኖር የጀመሩት ማለት ነው። ስለዚህ ቀጣይ ፓርት ምንድነው? early cultural development ነው። ካልቸር እንዴት ዴቨሎፕ ሊያደርግ ቻለ የሚለውን የምናይበት ነው። ስቶን ኤጅ ፔሪድ ስቶን ኤጅ ዲፋይን የሚያደርገው በመጀመሪያ ምን የሚለውን ቃል ነው? ስቶን ኤጅ የሚለውን ቃል ነው። ስለዚህ ስቶን ኤጅ a period of human technological development characterized by use of stone as a principal raw material for tools። ስለዚህ ስቶን ኤጅ የምንለው